ኢትዮጵያዊነት በደማችን ውስጥ ከአያቶቻችን ከአባቶቻችን ከቅድመ አያቶቻችን የተሰጠንና የማንነት መገለጫ ነው ኢትዮጵያዊነት ማለት። እኔ ኢትዮጵያ ወታደር ነኝ። የነጻነቴና የጀግንነቴ ምንጭ ኢትዮጵያዊነቴ ነው። ኢትዮጵያ ለኔ ኩራቴና ክብሬ ነው። ታሪካችንን ባህላችንን እሴቶቻችንን በገዛ ፊደላችን ቀምረን ዘመንን የምንሻገርበት ጸጋ ያለን የክብር መዝገቦች ነው። ኢትዮጵያ ለኔ ሁለመናዊ ናት። ኢትዮጵያዊነት ለኔ ክብሬ ነው። በእግር ኳስ ሜዳ ላይ አብሶ ስሜቱ ጥልቅ ነው። ኢትዮጵያ የሰጠችኝን መልሼ ለኢትዮጵያ ሰጣለሁ። በዚህም በጣም ደስተኛ ነኝ። ኢትዮጵያዊነት ተከባብሮ ተባብሮ የመኖር ጥበባችን ነው። ኢትዮጵያዊነት ፍቅር ነው። ኢትዮጵያዊነት አንድነት ነው። ኢትዮጵያዊነት በኳስ ዙሪያ ላይ ስንመለከተው አንድነትን መፋቀርን ሰላምን የሚያሳየን ነው። እውቀት ድቅድቅ ጨለማን የሚገፍ ደማቅ ብርሃን ነው። ያ ብርሃን የሀገሬን ጨለማ እንዲገፍ ሌት ከቀን እሰራለሁ። ኢትዮጵያዊነት በደማቅ ህብረ ብሔራዊ ቀለማት የተገመደ የጥንካሬያችንና የአንድነታችን መገለጫ ነው። በጳጉሜ ኢትዮጵያዊነትን የምናከብርበት ዋናው ምክንያት ሁላችንም የኢትዮጵያዊነትን የክብር ሸማ በጋራ እንለብስ ዘንድ ነው። ለኢትዮጵያዊነት በጋራ እንቆማለን። ለኢትዮጵያዊነት እንዘምራለን። ኢትዮጵያዊነትን ከፍ እናደርጋለን። መልካም አዲስ ዓመት። የአዲስ አበባ ከተማ አስተዳደር